ሰላም እንደምን አላችሁ የፎከስ ኦን ቲቶር ዩቲዩብ ቻናል ተከታታዮች ዛሬ ይዤላችሁ የቀረብኩት አንትሮፖሎጂ ቻፕተር 3 ነው። እንግዲህ ይህንን ቻናል ላይክ፣ ሼር፣ ኮሜንት፣ ፎሎ በማድረግ ሰፖርት እንድታደርጉ ስል በአክብሮት ጠይቃለሁ። ዛሬ ስለ ሁማን ዳይቨርሲቲ፣ ስለ ካልቸራል ኤሪያስ ኤንድ ኮንታክት ኢን ኢትዮጵያ የመሳሰሉትን አይዲያዎች በጣም ኢዚ በሆነ መንገድ አስረዳችኋለሁ። ሞር ዲቴይል ከፈለጋችሁ ሞጁላችሁን ቼክ ማድረግ ትችላላችሁ ማለት ነው። ቻፕተር 3 is all about human diversity ነው የሚያወራው። ስለ ካልቸር ነው የሚያወራው። ስለ ኢትዮጵያ ላይ ስላሉ ኮንታክቶች ነው የሚያወራው። human being, what human being? human being and being human, what human being የሚለውን ነገር እንመለከታለን። does human being is a biocultural animal? እንዴት የሚሉትን ነገሮች እንመልከት እስቲ። humanity is the most common term used to refer human being ማለት ነው። እንግዲህ humanity የሚለው ኮንሰፕት ሪፈር የሚያደርገው human being ነው። እንግዲህ አኒማልን humanity የላቸውም። humanity የሚባለው characteristics is considered as to refer human beings ማለት ነው። So it stands for human species, a group of life forms with the following character. For example, bipedalism. Bipedalism ነው walking on two legs ማለት ነው። በሁለት እግሩ መሄድ የሚችልን አካል። Relatively small teeth for primate of our size. Small teeth, ትንንሽ ጥርስ ያላቸው። እንግዲህ ኢቮልቭ ሲያደርግ our teeth become smaller እየሆነ ነው ሄደው ማለት ነው። teeth ትልልቅ ነበረ፣ relatively small teeth ያለው ነው። relatively large brain for primate of our size። እንግዲህ brain size ደግሞ ምን እያደረገ ነው የመጣው? ከድሮ እየጨመረ ነው የመጣው ማለት ነው through evolution process. Then the other one is using modern language to communicate ideas. ቋንቋን for communication ለመግባቢያነት የሚጠቀም። ሌላ using complex set of ideas called culture to survive። እንግዲህ except human being no one have a culture። ከሰው ልጅ በስተቀር ካልቸር ያለው አካል የለም ማለት ነው። ስለዚህ ካልቸርን for the survival purpose የሚጠቀመው የሰው ልጅ ነው ማለት ነው። ይህንን በሙሉ የያዘው ካራክተር human species ነው ብለን ኢንዲኬት ማድረግ እንችላለን። simply means our species ነው። which means homo sapiens ማለት ነው። at large በዛ መጥቀስ እንችላለን። ሌላ origin of the modern human species homo sapiens ምንድነው የሚሉ የተለያዩ የሆኑ ኮንሰፕቶች፣ ቲዮሪዎች አሉ። እነዚህን ቲዮሪዎች ከ19ኛው ሴንቸሪ ጀምሮ ያሉትን ቲዮሪዎች የተመለከተን እንመጣለን ማለት ነው። ኮስሞሎጂ ኤንድ ሂውማን ኦሪጂን። ስለ ኮስሞሎጂ እና ሂውማን ኦሪጂን እንመልከት እስቲ። ኮስሞሎጂ account for the way in which supernatural being or force formed human being and the planet we live on። ኮስሞሎጂ ምንድነው ኢንዲኬት የሚያደርገው? ሱፐርናቹራል የሆነ ወይም ደግሞ ሱፐርናቹራል የሆነ in short ሱፐርናቹራል የሆነ ቢንግ ሰው ልጅንና የሚኖርበትን ኢንቫይሮንመንት ፕላኔት ምን ብሏል? ፈጥሯል ብሎ የሚያወራ ቲዮሪ ነው ማለት ነው። For example, Navajo people of the southwestern United States believe that the holy people, supernatural and sacred, lived below the ground in 12 lower world ብለው የሚወራ ሀሳብ አለ ማለት ነው። ምንድነው ናቫጆ የሚባሉ የሳውዝ ዌስተርን ዩናይትድ ስቴትስ ላይ የሚኖሩ ፒፕሎች ናቸው። ሆሊ ፒፕሎች አሉ ከ12 ሎወር ወርልድ ወደታች ቢሎው ዘ ግራውንድ ማለት ነው የሚኖሩ ሱፐርናቹራል የሆኑ ሰዎች አሉ ብለው ያወራሉ። ያው ኮንሰፕቱ ከኮስሞሎጂ ጋር የተያዘ ስለሆነ ማለት ነው። ሌላ ኢን ዘ ትራዲሽናል ታኦይዝም የሚባለው ደግሞ ኮንሰፕት ላይ ሜል ኤንድ ፊሜል ፕሪንሲፕል ነው ናት ይህን ያንግ የሚባሉ ሜል እና ፊሜል ፕሪንሲፕሎች አሉ። እነዚህ ስፒሪቹዋል ኤንድ ማቴሪያል ሶርስ ኦፍ ዘ ኦሪጂን ኦፍ ሂውማን ኤንድ አዘር ሊቪንግ ፎርሞች እነዚህ ናቸው ብለው ያስባሉ ማለት ነው። እነዚህም ሱፐርናቹራል የሆኑ ቢይንጎች ናቸው ብለው የሚነሱ ሁለት ኤግዛምፕሎች ናቸው ማለት ነው።
ሌላ ሁለተኛ ደግሞ ቲዮሪው ዌስተርን ትራዲሽንስ ኦፍ ኦሪጂን ነው። ይሄ ደግሞ ምንድነው ስለ ወደ ኤሽንት ግሪክ ነው የሚወስደን። ግሪክ ላይ አዝ ቫሪየስ ማይቶሎጂካል ኤክስፕላኔሽኖች አሉ፣ አፈ ታሪክ የሆኑ ኤክስፕላኔሽኖች አሉ። ስለ ፕሮሜተስ፣ ስለ ዙስ፣ ግሪክ ፊሎሶፈር ታለስ ኦፍ ሜሊተስ፣ ባይብሊካል ቡክ ኦፍ ጄኔሲስም ደግሞ የምናወራው የሰው ልጅ እንዴት እንደተፈጠረ የሚያወራው ስለዛ የሚያወሩት የራሳቸው የሆነ ኤክስፕላኔሽኖች አላቸው። ሌላ in order for calculating the age of the earth, one of the best known of this calculation was done by the Archbishop James Asher of Ireland። በዚህ ሲሆን የተሰራው ካልኩሌሽን በ1581 እስከ 1656 የቆየ ሰው ነው። ምን አለ? thus according to the Bishop Asher estimate the earth was approximately 6000 years ብሎ የራሱን ኤስቲሜሽን አስቀምጧል ማለት ነው። የምድራችን የምንኖርባትን የእርዝ ፕላኔት እድሜ ካልኩሌት አድርጎ በዚህ መልኩ አስቀምጧል። ሌላው ሶስተኛው ቲዮሪ ስለ ኢቮሉሽነሪ ኤንድ ፓሊዮ አንትሮፖሎጂካል ፐርስፔክቲቭ ኦፍ ሂውማን ኦሪጂን የምንመለከተው። ኢቮሉሽን ዩዝድ ቱ ዲስክራይብ ዘ ኮሙሌቲቭ ኢፌክት ኦፍ ትሪ ኢንዲፔንደንት ፋክተር፣ የሶስት ኢንዲፔንደንት ፋክተሮች ነው ኢቮሉሽን የምንለው ነገር። አንደኛው ሪፕሊኬሽን ነው፣ ሁለተኛው ቫሪዬሽን ሲሆን ሶስተኛው ሰሌክሽን ነው። እንግዲህ ይህንን በሎወር ግሬድ ባዮሎጂ ትምህርታችን ላይ የምናውቃቸው ነገሮች ናቸው። ቻርለስ ዳርዊን ስለ ኢቮሉሽን እና ብዙ ኮንሰፕቶች ታውቃላችሁ ብዬ አስባለሁ። ስለዚህ ሪፕሊኬሽን ምን ማለት ነው? ዘ ፋክት ዛት ላይፍ ፎርምስ ሃቭ ኦፍስፕሪንግ አላቸው። እያንዳንዱ ላይፍ ፎርም ኦፍስፕሪንግን ፎርም ማድረግ ይችላል የሚለውን ኮንሰፕት የሚያወራ ነው። ቫሪዬሽን ደግሞ ዘ ፋክት ዛት ኢች ኦፍስፕሪንግ ኢዝ ስላይትሊ ዲፍረንት ፍሮም ኢትስ ፓረንት ኤንድ ኢትስ ሲብሊንግስ ይላል። ይሄ ደግሞ ቫሪዬሽን ማለት ደግሞ ልዩነት ነው እርስ በርስ። ምንም አይነት ወንድምና እህት ቢሆኑ እርስ በርስ መንታ እንኳን ቢሆኑ እርስ በርስ ኦፍስፕሪንጎች ምን አላቸው? ዲፍረንስ አላቸው፣ ስላይትሊ ዲፍረንስ አላቸው ብሎ ያወራል። ሌላ ሰሌክሽን ነው። ዘ ፋክት ዛት ኖት ኦል ኦፍስፕሪንግ ሰርቫይቭ፣ ሁሉም ኦፍስፕሪንግ ምን ያደረገም ሰርቫይቭ ያደረገም። ኤንድ ዞስ ዛት ዱ ቴንድ ቱ ቢ ዘ ዋን ዘ ቤስት ሲውትድ ፎር ቱ ዜር ኢንቫይሮንመንት ማለት ነው። እንግዲህ ኢንቫይሮንመንቱን ስትራግል አድርጎ መቆየት የቻለ ኢትስ ቤስት ሲውትድ ነው፣ ወይም ደግሞ ለዛ ኢንቫይሮንመንት ውስጥ ለመኖር ምቹ የሆነ ኦፍስፕሪንግ ነው ተብሎ ይታሰባል። እንግዲህ ቻርልስ ዳርዊን ኮንሰፕት ነው ይሄ። ለመኖር አንዱ አሸናፊ መሆን መቻል አለበት፣ ሌላኛው ተሸናፊ መሆን መቻል አለበት ማለት ነው። ይህን የሴሌክሽን ፕሪንሲፕል ነው። ሌላ ዘ ካይንድ ኦፍ ሂውማኒቲ ሂውማን ፊዚካል ቫሪዬሽኖች ምንድን ናቸው የሚሉትን ነገሮች እንመለከታለን። ሬሻል ታይፕ አንትሮፖሎጂካል ፐርስፔክቲቭ ስንመለከት ባዮሎጂካሊ ሬስ ማለት ነው ማለት ነው። ባዮሎጂካሊ ሬስ ኢዝ ኤ ግሩፕ ኦፍ ኦርጋኒዝም ኦፍ ዘ ሴም ስፒሺስ that share similar physical and genetic attribute in the specific geographic region ማለት ነው። ሬስ ማለት ግሩፕ ኦፍ ኦርጋኒዝሞች አንድ አይነት ስፒሺስ የሆኑ አንድ አይነት ካራክተሪስቲክስ አንድ አይነት ስፒሺስ የሆኑ ሲሚላር የሆኑ ፊዚካሊ ጄኔቲካሊ እና ስፔሲፊክ ጂኦግራፊክ ሪጅንን ፕሮሰስ ያደረጉ እነዚህ ኦርጋኒዝሞች ሬስ ተብሎ ይጠራል። ባዮሎጂካል ኮንሰፕት ማለት ነው። Adaptation can be understood as a process of behavioral and or biological that increase the likelihood of survival of our own organism. Adaptation ደግሞ የምንለው ምን አይነት ነው? ፕሮሰስ ነው። which kind of process? survival process ማለት ነው። የአንድን ኢንቫይሮንመንት ቢሄቪራል ሊሆን ይችላል፣ ባዮሎጂካል ሊሆን ይችላል። ሰርቫይቭ ለማድረግ ያንን ኢንቫይሮንመንት ስትራግል አድርጎ ሰርቫይቭ ለማድረግ የሚደረግ ስትራግል አዳፕቴሽን ነው ብለን የምንጠራው ማለት ነው። ኢን ሂውማን አዳፕቴሽን ኢንክሉድ ኮምፕሌክስ ቢሄቪየር ሰች አስ ሜኪንግ ቱል እነዚህን ነገሮች የያዘ ነው። ዚስ ቢሄቪየርስ አር ኖት ፓስድ ኦን ጄኔቲካሊ በት ራዘር ካልቸራሊ ማለት ነው። ይሄ አዳፕቴሽን ፕሮሰስ ባዮሎጂካሊ ስንወለድ ይዘን የምንመጣው ነገር አይደለም። ይሄ አዳፕቴሽን ፕሮሰስ ስሩ ካልቸራሊ ስሩ ፕሮሰስ ሰው ልጅ ዴቨሎፕ እያደረገው የመጣው ፕሮሰስ ነው ማለት ነው። ፎር ኤግዛምፕል ስኪን ከለር ኢዝ ዋን ኦፍ ዘ ሞስት ቪዚብል ሂውማን ካራክተሪስቲክስ። ስኪን ከለር ኤግዛምፕል ዲፍረንስ ኦፍ
stature stature between Arctic such Inuit and East African such as Maasai ይሄ የሰውነት አቋም ቅርጽ ኮንሰፕት ኦፍ አዳፕቴሽን ነው። ለምሳሌ አርክቲክ አካባቢ የሚኖሩ ሰዎች በጣም አጫጭር እና ስቶኪየር የሆነ ወዲ ያላቸው ወይም ደግሞ ጥቅጥቅ ድንድን ያለ ሰውነት አላቸው። ኢስት አፍሪካን አካባቢ የሚኖሩት እነ መሳይ አካባቢ የሚኖሩት ደግሞ ምን አይነት ናቸው? ረጃጅም ናቸው፣ ቀጠን ቀጠን ያሉ ናቸው ማለት ነው። ይሄ ኢንቫይሮንመንቱን አዳፕት ከማድረግ አንጻር ባዮሎጂካሊ ኢንፍሉዌንስ ተደርገዋል ማለት ነው። የሰዎች ባዮሎጂካል ኢንፍሉዌንስ ሰውነታቸው ላይ አለ። ዊች ሚንስ ለምሳሌ አርክቲክ የሚኖሩ ሰዎች ኢኒቶች ምን አይነት ሰዎች ናቸው? አጫጭር ደንደን ያለ ሰውነት ያላቸው። ለምን? ሰውነት እየረዘመ በመጣ ቁጥር ሰውነት ረዝሞ እየሰፋ በመጣ ቁጥር ከሰውነት ውስጥ የሚወጣው እንትን ለመቀነስ ምክንያቱም ማለት ነው። ፎር ኤግዛምፕል አጫጭር ሰዎች ምን ያደርጋሉ? የዛ አካባቢ አዳፕት የማድረግ አቅም አላቸው። ሰውነታቸው ጠንከር ያለ፣ ቆዳቸው ጠንከር ያለ በቀላሉ እንትን የማይሉ ብርድን መቋቋም የሚችሉበት አይነት ሁኔታ ላይ ነው ያሉት ማለት ነው። እነዛ ደግሞ ኢዝሊ ምን ማድረግ የሚችሉ ሂትን ማውጣት የሚችሉበት ሁኔታ ከሰውነታቸው ሂትን ማውጣት የሚችሉበት ፎር ኤግዛምፕል ረዘም ያለ ሰው ወይም ደግሞ ሰፋ ብሎ ረዘም ያለ ሰው ከሰውነቱ ሂትን ማውጣት ይችላል። ሂትን ሲያወጣ ደግሞ ምክንያቱም እዛ አካባቢ ኢስት አፍሪካን አካባቢ ኤንቫይሮንመንቱ ክላይሜቱ ሂት ነው ማለት ነው። በጣም ሞቃት ስለሆነ እዛ አካባቢ ያለውን ኤንቫይሮንመንት ስትራግል አዳፕትን ለማድረግ ባዮሎጂካሊ እንዴት ኢንፍሉዌንስ እንደተደረጉ ያንን ነገር ያሳየናል ማለት ነው። በርግማንስ ሩል የምንለው ደግሞ ምን አይነት ሩል ነው? ዛት ኢንዲኬት ኢን ከለር ሪጅንስ ዋርም ብለድድ አኒማልስ ዊል ሃቭ ስቶኪየር ቦዲስ አሁን እያወራችሁ ስለነበሩ ዛን ዜር ካውንተርፓርትስ ፍሮም ዋርመር ሪጅን ቢኮዝ ስቶኪየር ቦዲስ አር ሞር ኤፊሽንት አት ሪቴኒንግ ቦዲ ሂት ማለት ነው። ስቶኪየር ሲሆኑ ሰውነት ስቶኪየር ሲሆን ሂትን ሪቴን የማድረግ የመያዝ አቅሙ ይጨምራል ማለት ነው። ለምን? ውጭው ኢንቫይሮንመንቱ ቀዝቃዛ ስለሆነ ማለት ነው። ይሄ ባዮሎጂካሊ ሰፖርት ኢንቫይሮንመንቱን አዳፕት እንዲያደርጉ ባዮሎጂካሊ ሆነ ፋክተር እንዴት ሰፖርት እያደረጋቸው እንደሆነ ነው የሚያሳየው ማለት ነው። ዋት አንትሮፖሎጂስት ካን ሴይ ፎር ሹር አባውት ሂውማን ሬስ፣ ስለ ሂውማን ሬስ አንትሮፖሎጂስት ምን የሚሉት ነገር አለ የሚለውን ነገር ስንመለከት ሂውማን ሬስ ኤግዚስት ያደርጋል። የስ አብሶሉትሊ ኤግዚስት ያደርጋል ሂውማን ሬስ በት ዩ መስት ኮንሲደር ቱ ቬሪ ኢምፖርታንት ፖይንት፣ ሁለት ትልቅ ኢምፖርታንት ፖይንቶችን ኮንሲደር ልናደርግ ያስፈልጋል። ጄኔቲክ ዲፍረንስ ዱ ኖት ሚን ኤ ሎት ባዮሎጂካሊ። ጄኔቲክ ዲፍረንስ ማለት ባዮሎጂካል ዲፍረንስ ነው ማለት አይደለም። ባዮሎጂካል ዲፍረንስ ነው ማለት አይደለም። ሁለተኛ ካልቸራል ቢሄቪየር ኢዝ ኖት ጄኔቲካሊ ሊንክድ ቱ ሶስ ጂኦግራፊካል ዲፍረንስ። እንግዲህ ካልቸራል ቢሄቪየር ያለው ነገር ጄኔቲካሊ ሊንክ ያደረገ አይደለም ከጂኦግራፊካል ዲፍረንስ ጋር። ለምሳሌ ኤዥያ አካባቢ ያለ ካልቸራል ቢሄቪየር፣ ቻይና አካባቢ ያለ ካልቸራል ቢሄቪየር ዳይሬክትሊ ከጄኔቲካሊ ወይም ደግሞ ባዮሎጂካል ከሆኑ ማነራቸው ጋር ሊንክ የለውም። ስሩ ፕሮሰስ ኤንቫይሮንመንቱን አዳፕት ከማድረግ አንጻር የመነጨ ነው እንጂ እዛ አካባቢ ያሉ ሰዎች ሲወለዱ ለዛ አካባቢ ፐርፐዝሊ በዛ አይነት ሁኔታ ካልቸራሊ እንዲኖሩ ተደርገው የተፈጠሩ ሰዎች ጄኔቲካሊ አይደሉም የሚል ነው። ዊች ሚንስ ምን ማለት ነው? የአፍሪካ ሰው እዛ አካባቢ ቢኖር ስሩ ፕሮሰስ የነዛን ካልቸር መምሰል ይችላል ማለት ነው። ዊች ሚንስ ምን ማለት ነው? ይሄ ጄኔቲካሊ አይደለም ማለት ነው። ስሩ ፕሮሰስ ስሩ ለርኒንግ ያንን አካባቢ አዳፕት ከማድረግ አንጻር የሚመጣ ፕሮሰስ እንደሆነ የሚያሳይ ነው ማለት ነው። ሌላ ስለ ሂውማን ሬስ እንመለከት። ዘ ሂስትሪ ኦፍ ሬሻል ታይፕ ምን አይነት ነው የሚሉትን ነገሮች እንመለከታለን አጠር ባለ መንገድ። ሰም ኦፍ ዘ ፈርስት ሪከርድ ኦፍ ሂውማን ክላሲፋይንግ አዘርስ አስ ኤ ሰርቴን ታይፕ ካም ፍሮም ኤንሸንት ኢጅፕትን የመጣው ክላሲፊኬሽን ሂውማን ክላሲፊኬሽን የመጣው ማለት ነው። ቤዝድ ኦን ስኪን ከለር ማለት ነው። ኢጅፕቲያኖች ራሳቸውን ሬድ ስኪንድ ብለው ይጠሩ ነበር፣ ወይም ቀይ ቆዳ ያላቸው ሰዎች። ፒፕል ሳውዝ ኦፍ ኢጅፕት ደግሞ ያሉትን ደግሞ ብላክ ስኪንድ ይሏቸዋል። ፒፕል ሊቪንግ ኖርዝ ሜዲትራኒያን ሲ ደግሞ ዋይት ስኪንድ ይሏቸዋል። ፒፕል ቱ ዘ ኢስት ደግሞ የሎ ስኪንድ ብለው ከፋፍለዋቸዋል ማለት ነው። ኢን ዘ 16th ሴንቸሪ ኢሮፒያን ቮያጅ ክላሲፋይስ
many peoples by their skin color and categorize them under savages the ይሄ ምን አይነት ነው ሳቬጅ የምንለው ነገር ላይክ እንደ ባሪያ ሆነ ባሪያም ብቻ አይደለም ላይክ እንደ ሰውም ያለመቁጠር አይነት ነገር ማለት ነው ሰውም ያለመቁጠር ሳቬጆች ናቸው ብለው ኢሮፒያኖች በ16ኛው ሴንቸሪ ከለርን ቤዝድ አድርገው ክላሲፋይ አድርገው እንደነበረ ታሪክ ያሳየናል ማለት ነው some naturalists in the 60s through 19th centuries proposed that savages were even different species than white Europeans saying that they should not be considered human ናቸው ብሎ ኮንሲደርድ ማድረግ አለመቻል ሳቬጅ ሰዎች አይደሉም ይሁን ላይክ እንደ እንስሳ አይ ቲንክ ነገር እንደዚህ አይነት ነገር consideration ነበራቸው this classification made persecution and enslavement of different people purely because of how they looked much easier ማለት ነው ጥቁር በመሆናቸው ብቻ አፍሪካውያን ጥቁር በመሆናቸው ብቻ በጣም ትልቅ በደል ደርሶባቸው ነበር ትልቅ በደል እንደ እንስሳ የታሰሩ የተነዱ ለባርነት ሲውሉ የነበረበት ሁኔታ ነው this old concept የመጣው ከምንድነው ከለርን ወይም ደግሞ ስኪን ከለርን ቤዝድ ከማድረግ የተነሳ ነው in the middle 1800 century naturalists began to use method of describing the shape of the head called cephalic index ይሄ ደግሞ ጀርመን አካባቢ የተካሄደ ሌላኛው ክላሲፊኬሽን ሜተድ ነው cephalic index በማለት which means the shape of the head circumference the ratio of measurement of the length and width of the head ማለት ነው ያንን ሜዠር በማድረግ ለሁለት ተከፍለው እንደነበረ ያሳያል ዶሊኮሴፋሊክ ምንላቸውና ብራይኮሴፋሊክ ብሎ በሁለት ተከፍለዋል ዶሊኮሴፋሊክ የሚባሉ ሰዎች ሎንግ እና ናሮ ሄድ ያላቸው ናቸው ኖርዘርን ዩሮፒያኖች ናቸው ብራይኮሴፋሊክ ምንላቸው ደግሞ ብሮደር ሄድ ያላቸው ሳውዘርን ዩሮፒያን ናቸው ብሎ ተከፍለው ነበረ ይሄም ሌላ ክላሲፊኬሽን ሜተድ ነው This is all about application of Darwin's principle of biological evolution to societies. This led to the concept of known as Darwinism. እንግዲህ ይሄን የመሳሰሉት ክላሲፊኬሽኖች የአፕሊኬሽን ኦፍ ዳርዊን ፕሪንሲፕል ናቸው ከዛ የመነጩ ናቸው የሚለው ኮንሰፕቱም ዳርዊኒዝም ተብሎ ይጠራል ኤውጊኒክስ ምንለው ደግሞ advocating for the state regulation of marriage family size whether to allow an individual to reproduce ማለት ነው ኤውጊኒክስ ማለት ደግሞ ገቨርንመንት አድቮኬት ሲያደርግ ነው which means family size number of children እነዛን የመሳሰሉትን ነገሮች በስቴት ሬጉሌሽን አድቮኬት ሲያደርግ ኤውጊኒክስ ብለን እንጠራዋለን ማለት ነው ይሄ ኮንሰፕት ሞጁላችሁ ላይ በግልጽ ተቀምጧል እዛ ገብታችሁ ሪፈር ማድረግ ትችላላችሁ ሌላ why is everyone different ለምንድን ነው ሰው ሁሉ ዲፈረንት የሆነው human cultural diversity variation ለምን ተፈጠረ የምንልበት ምክንያት ለዚህም ለመፈጠሩ እንደ አካውንት የሚነሳው ነገር ምንድነው ካለ ካልቸር ነው ፉል ስቶፕ ፔሪድ በቃ ካልቸር human differenceን ፈጥሯል human environmenቱን አዳፕት ለማድረግ ከሚያደርገው ጥረት የተነሳ ካልቸር የሚለው ነገር ተመጣጣው ያ የመጣው ነገርም ወደ ምን አምጥቶታል ወደ human difference diversity variation ተጣል ማለት ነው culture area and cultural contact in Ethiopia እንመልከት እስቲ culture areaዎችን እንመልከት culture areas refers to a cluster of related cultures occupying a certain geographical region ማለት ነው culture area ምንለው a cluster of related cultures የባህል ወይም ደግሞ የባህል ምንለው ነገር ጥርቅም ነው የሰርቴን ጂኦግራፊካል ሪጅንን ኦኩፓይ ያደረገ ካልቸራል ኤሪያ ብለን እንጠራዋለን ማለት ነው በ1920 አልፈርድ ኮይበር and his contemporaries የራሳቸው የሆነ ነገር አስቀምጠዋል in Ethiopia there are three types of culture አለ ፕላህ ካልቸር ኤሪያ and instant culture area and pastoral culture area ብለን በሶስት እንከፍለዋለን ፕላህ ወይም ደግሞ ለእርሻ የሚውለው ካልቸር ኤሪያ ምን አይነት ካልቸር ኤሪያ ነው represents those part of the country where agriculture is predominantly the means by which substance is eked out ማለት ነው እንግዲህ ይሄ አግሪካልቸር የምንለው ወይ ደግሞ ግብርና የምንለው ነገር ፕሪዶሚናንት የሆነው ወይም ደግሞ ተቆጣጥሮ የያዘው አካባቢ
የፕላህ ወይም ደግሞ የእርሻ ልማት ካልቸራል ኤሪያ ተብሎ የሚጠራ ነው። It is an area that subjected of study for the past 7 decades starting from the 1950 ከ1950 ጀምሮ ለሰባት አስርት ዓመታት ድረስ የተጠና በጥናት ላይ የቆየ ያለ ካልቸራል ኤሪያ ነው። Some of the ethnographers who study the area we call ፕላህ ኤሪያ እነማን ናቸው? እነ ዶናልድ ሌቪን፣ አሌን ሆቨን፣ ፍሬድሪክ ጋምስተን፣ ጃክ ባውር እነዚህ የመሳሰሉ ሰዎች ይህንን ፕላህ ካልቸር ኤሪያን ሲያጠኑ የቆዩ ሰዎች እንደሆኑ ይገለጻል። በመቀጠል እንሰት ካልቸር ኤሪያ ነው። የእንሰት ካልቸር ኤሪያ ምን አይነት ካልቸር ኤሪያ ነው? ቫስት ሪጅን ኢን ዘ ሳውዘርን ፓርት ኦፍ ዘ ካንትሪ ነው። ሳውዘርን ፓርት ኦፍ ካንትሪ ላይ ያለ ወይም ደግሞ ደቡብ ክፍል ላይ የሚገኘው ካልቸር ኤሪያ ነው። ሌላ ፓስቸራል ካልቸር ኤሪያ ነው። ይሄ የእርባታው ካልቸር ኤሪያ is found in the lowland areas covering a large section of the Afar in the northwest አፋር አካባቢ ያሉ ሶሳይቲዎች እንግዲህ በእርባታ ነው የሚተዳደሩት። ፓስቸራል ማለት እርባታ ነው፣ በእርባታ ነው የሚተዳደሩት። ሶማሊያ አካባቢ፣ ቦረና አካባቢ ያሉ አካባቢዎች ይሄ ፓስቸራል ካልቸር ኤሪያ ተብሎ የሚጠቀሱ ናቸው ማለት ነው። እንግዲህ ቴንኪው እንደዚህ አጠር ባለ ሁኔታ ቻፕተር 3ን ተመልክተናል። ላይክ፣ ሼር፣ ፎሎ በማድረግ ሰፖርት እንድታደርጉ ስል በድጋሚ ያሳስባለሁ። በጣም አመሰግናለሁ።